መዓዛ ገብረ መስቀልን ከልብ እናመሰግናለን። በኤልኤም 6 ተወክላለች። ከሰባቱ ተወዳዳሪዎች ሁለተኛዋ ሴት ተወዳዳሪያችን ነች። በ8222 በኤልኤም 6 መዓዛን ያላችሁ መምረጥ ትችላላችሁ። ዳኞች ከ10000 ነጥብና አስተያየት ሰጣሉ። መዓዛ በጣም ቆንጆ ነገር መረጥሽልን፣ በጣም ገርሞኛል። ብዙ ያልተሰማ ግን በጣም የዜማው ነገር ይገርመኛል። ቅኝቱ ብዙ የተለመደ ቅኝት ላይ አይደለም። አንቺዬ ይመስላል ግን የትዝታ ማይነር ሰከንድ የሚባል ነው ቅኝቱና ከቅኝቱ ጀምሮ እስከ ዜማ አካሄዱ የሆነ ያልተለመደ ነገር ስለሆነ ፈተና አለው። እሱን በጣም ቆንጆ ምርጫ ነው የመረጥሽው። በቻልሽ መጠን ሰርተሽዋል። የተመቹሽ የዜማ ቦታዎች ነበሩ? የመጀመሪያው ዜማ ላይ ጥሩ ተወኝና ከዛ ሁለተኛው ላይ የመፍረስ ነገር ማለት ነው። ቅኝቱ በጣም ውስጣችን በጣም ብዙ ዘፈኖች ያልተሰሩበት አይነት ቅኝት ስለሆነ በጣም አልተዋሃድ ነውና የእውነትም ትንሽ ከበድ የሚል ቅኝት ላይ ነው ያለውና እንደ ክብደቱ እንደውም እኔ ተሰርተሽዋል ብዬ ነው ማስበው በክብደቱ መጠን። ምክንያቱም አንቺ ብዙ የቅኝት ዘፋኝ ስላልሆንሽ ማለት ነው። የሚሸራረፉ ከቅኝት የሚወጡ ድምጾች ነበሩ፣ በተለይ ሁለተኛው ዜማ ጋር። ከዛ ደግሞ ሌላኛው ከፍ የሚለው ድምጽሽ ላይ ደግሞ በጣም የሚያምር ይሆናል። ቅኝቱንም ትይዋለሽ፣ ስትዘፍኙም በጣም ያምራል። እታች ያሉት ነገሮች ወደ ታች ሲሄድ ጭራሽ የማደርሽባቸው ነገሮች አሉ። አንዳንድ ቦታ ላይ ሬንጅ ወደ ታች የሚሄድበት ዜማ ክፍል አለው። ከዛ ውጪ ያው ካራክተሩን በደንብ ተላብሰሽዋል። ያንቺ ይመስላል ካራክተሩ ራሱ። በቃ ስዘፍኙ ሀሳቡ፣ ዜማው ምናምን በቃ የሆነ ካንቺ ጋር የሆነ ካራክተር አለው እና እሱም በጣም የሚመስጥ ነገር ነበረ። በቅኝቶች ውስጥ ያሉ መፈራረሶችን እና የተወሰኑ ያልተባሉ ከርቦችን በማሰብ 500 ቀንስና 9500። እሺ መዓዛ፣ ያው ብዙ ነገር ተነግሮሻል። ሙዚቃው ምርጫሽ ራሱ ከባድ ነው። እንደዚህ አይነት ሙዚቃዎች ትንሽ አንቺ እንደውም ዲያቶኒክ ሙዚቀኛ ነሽ ስትባይ ለነበረ ትንሽ ከባድ ነበረ። እኔ ደግሞ ያው በተቃራኒው የቤት ስራ እየሰጠሁሽ ነበረ። አሁን ሞር ምን አይቼበታለሁ? ያ መወደውን ቀለምሽን እነዛ ዲያቶኒክ ሙዚቃዎች ላይ ከምትጫወች ይልቅ በጣም የሚያምር አሁን ሄለን በርሄን ስታያት በለዛዋ ነው ያሸነፈችው። እኔ አስታውሳለሁ የእሷ የመጀመሪያ ሙዚቃ ሲወጣ ያልተለመደ ድምጽ ነው እና ዋው ተብሎ ያልተለመደ ድምጽ ብሎ በቃ ሱዳናዊ ነች ኢትዮጵያዊ እስኪባል ድረስ እኔ አስታውሳለሁ። እና በለዛዋ ያሸነፈች ነች ድምጻዊቷ። አንቺም በለዛሽ እንድታሸንፊ ነው መመክርሽ። ቅድም በደንብ አሳየሽን ያችን ያሬዳዊ ትሆን የሆነች የምትነኪያት እኔ እንኳን ማምጣት አልችልም። እሷን የምትነኪያት ነገር በጣም ተመችቶኛል። ስለዚህ ራስሽን እያገኘሽ ነሽ ማለት ነው። ለሀገራችን የሚስማማ ጥሩ ነገር እንደምትሰሪ ተስፋ አደርጋለሁ። ሌላው ነገር ላይ የተሰማኝ ጉንፋን ይዞሻል ትንሽ አደለ? አዎ። ምክንያቱም ከዚህ በፊት ከሰማሁት ድምጽሽ ወደ አፍንጫሽ ነገር የመጣ አፍንጫ የመታፈን ነገር እንደዛ ተሰምቶኛል። እንግዲህ እሱም ደግሞ ውጤት ያስቀንሳል። ለሌላ ጊዜ ራስሽን እየጠበቅሽ ትኩስ ነገር መጠጣት፣ ስፖርት መስራት አንዱ አማራጭ ነው። እኔ ጋ ያለሽ ውጤት 9100። መዓዛ በጣም ደስ ብሎኛል። ከባድ ነገር ዜማው ያለበት የቅኝት ነገር ከበድ ስለሚል አዛያዛ ሚሽን ኤክስፔክት አላረኩኝም ትወጫዋለሽ ብዬ ና ግን ለምን እንደሆነ አላቅም። ሰከንድ ቨርሱ ላይ የተለየ ቴክኒክ የሚፈልግ ዜማ የለውም። ላይክ ፈርስቱ ጋርም እንዳለው ወደ ላይ የሚወጣው ሰርዱ ላይም እንዳለው አይነት ነው ፎርሙ እና ለምን እሱ ጋር ከኪ ተወጪ እንደነበር እና ለማዜም ለምን እንደከበደሽ አልገባኝም ሰከንድ ቨርሱ ላይ እና እሱ ጋር ጥያቄ አለኝ። ድምፅሽ በጣም ውበት ያለው የሚያባብል እሽሩሩ የሚል አይነት ከለር ነው ያለው እና እሱን ነገር አንቺ በደንብ በቃ ራስሽን በደንብ ፈትነሽ ራስሽን ማግኘት አለብሽ እና ከሌላው ጊዜ በተለየ ዛሬ ለእኔ ደስ ብሎኛል። ከባድ ነው የመረጥሽው ዜማ እንደ ቅኝትም እና ብዙ ነገሩን አቤልም ብሌንም ስላነሱት ያወራኝ ጊዜ አልፈጅም። 9400 ነው ጋይስ ነው።